የጌታ ጸጋና ሰላም ይብዛላችሁ። እኔ መጋቢ በለጠ እባላለሁ። በአዲስ አበባና አካባቢው ቀጠና ቃለ ሕይወት ቤተክርስቲያን በዋና ጻፍነት ነው የማገለግለው። አሁን የቆምኩት በዚህ በኩርፍቱ ቃለ ሕይወት ማዕከል ግቢ ውስጥ ነው። በዚህ ግቢ ውስጥ የተገኘንበት ትልቁ ምክንያት አንደኛ እግዚአብሔርን ለመጸለይ በጋራ በዚህ ቦታ ተገኝተናል። ይሄ የምታየው ርስታችን ከ35 ዓመት በፊት ለኢትዮጵያ ቃለ ሕይወት ቤተክርስቲያን በደርግ መንግስት የተሰጠ ርስታችን ነው። በህጋዊነት በቃለ ሕይወት ቤተክርስቲያን ስም ተጽፎ ያለ ሙሉ የሆነ ሰነድ ያለ የቤተክርስቲያናችን ርስት ነው። ይህ በእንዲህ እንዳለ ይህንን ርስት የቢሾፍቱ ከተማ አስተዳደር ለሌላ ጉዳይ ተፈልጓል በማለት 20,000 ካሬ መሬት ተቆርጦ ለአንድ ግለሰብ በመሰጠቱ በዚህ ጉዳይ ላይ በጣም ነው የተሰማን፣ ቅርም እያለን ነው ያለውና ስለዚህ መላው የኢትዮጵያ ቃለ ሕይወት ቤተክርስቲያን አባል የሆናችሁ ወገኖች፣ አንደኛ ይሄ ንጥቂያ ስለሆነ፣ ይሄ ቤተክርስቲያንን መዳፈር ስለሆነ የማንንም ርስት ሳይሆን የቤተክርስቲያንን ርስት ወስዶ ለሚያለማ ለሌላ አካል መስጠቱ ወይም መሰጠቱ በጣም ቅር እያለን ስለሆነ በዚህ ጉዳይ ላይ ሁላችንም የቤተክርስቲያናችን አባሎች በጌታ ፊት እንድትጸልዩ በጌታ ፍቅር እያሳሰብኩኝ፣ ይህ ቦታ ደግሞ የ12 ሚሊዮን የቃለ ሕይወት ቤተክርስቲያን አባላት ንብረት ብቻ ሳይሆን ከ35 ሚሊዮን የሚበልጡ የወንጌል አማኞች በዚህ ቦታ ላይ የተለያዩ መንፈሳዊ ፕሮግራሞችን ያደርጋሉ። የጋራችን ነው። በስማችን የተመዘገበ ቢሆንም ግን የኢትዮጵያ ወንጌል አማኞች ሁሉ ንብረት መሆኑን ሁሉም ሰው የሚያውቀው እውነት ነው እና መንግስት የእኛን መፍት እንዲያስከብር በጌታ ፍቅር መንግስትንም ለማሳሰብ እንፈልጋለን። ቅዱሳን በያላችሁበት ቦታ ሁሉ እጃችሁን ወደ እግዚአብሔር እያነሳችሁ ንጹህ ጸሎት እንድትጸልዩና እግዚአብሔር አምላክ ደግሞ ይህንን የእኛን ፍትህ አውጥቶ እንደገና በጋራ በእግዚአብሔር ፊት የምናመሰግንበት ጊዜ ቅርብ እንዲሆን በጸሎታችሁ እንድትተጉና ለቤተ ክርስቲያናችን መሪዎችና አገልጋዮች በዚህ ጉዳይ በተለያዩ መንገድ ለሚሮጡ ሁሉ እግዚአብሔር ሰላምንና ደህንነትን እንዲያበዛላቸው በጸሎታችሁ እንድትቆዩ በጌታ ፍቅር ላሳስባችሁ እፈልጋለሁ። የእግዚአብሔር ኃይልና ወንጌል ሁል ጊዜም ያሸንፋል። ክብር ለኢየሱስ ይሁን። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኩርፍቱ ማዕከል ከዚህ በፊት በቃለ ሕይወት ቤተ ክርስቲያን እየለማ የቆየው እንደዚህ የቢሾፍቱ ከተማ አስተዳደር በኃይል ገብቶ ይህንን ግቢ እንደዚህ ቆርሶ ወስዷል የሚባለውን ወሬ ሰምተን ድንገት ስብሰባ ተጠርተን መተን እንዲህ ስናይ እጅግ በጣም አሳዝኖናል። በጣም ነው ልባችን የተሰበረው። የቃለ ሕይወት ቤተ ክርስቲያን ሀብት ንብረት የሆነውን ህጋዊ ሰነድ ያለውን በትክክለኛው መንገድ እንደገና ደግሞ እየለማን እያለን የቢሾፍቱ ከተማ አስተዳደር ከእጃችን መውሰዱን ወይም እንደዚህ አይነት ሆኖ መገኘቱን አይተን እጅግ በጣም አዝነናል፣ ቅር ብሎናል። እኔ ብቻ አይደለም፣ እንደ ደቡብ ምዕራብ ሰሜን ቀጠና ቃለ ሕይወት ቤተ ክርስቲያን እንደ ቁጫ ቃለ ሕይወት ማለት ነው፣ እጅግ በጣም ቅሬታ አለን። ህዝብ ሁሉ አዝነዋል። ህዝብ በጸሎት ላይ ነው ያለው። ህዝብ ልቡ ተሰብሮ ስለዚህ ጉዳይ በእግዚአብሔር ፊት እየጸለየ ፊትንም ደግሞ እየጠየቀ ነው ያለውና እጅግ በጣም እንደ ቤተ ክርስቲያናችን አዝነናል። በመቀጠል ደግሞ የቢሾፍቱ ከተማ አስተዳደር ለአንድ ኢንቨስትመንት ኃላፊ ሰው ግለሰብ የሚሰጠውን እኛ እንደ ቤተ ክርስቲያን ማልማት እንችላለን፣ አቅም አለን፣ እግዚአብሔር የሰጠን ህዝብ አለን፣ በጀት አለ፣ ገንዘብ አለ፣ ማልማት እኛ እንችላለን። ማንም ግለሰብ የሚያለማውን የሚሰራው እኛ መገንባት፣ እኛ ማልማት፣ እኛ መስራት የሚከለክል ምንም ነገር የለም፣ እንችላለን። ስለዚህ አሁንም ቢሆን ፍትህን እየጠየቅን የቢሾፍቱ ከተማ አስተዳደር መንግስት ቤተ ክርስቲያን የራሷን ግቢ ሀብት እንድታለማ ለመንግስት አሁንም ለቤተ ክርስቲያን እድሉን እንዲሰጥ እንደ ቤተ ክርስቲያናችን እንጠይቃለን። ከዚህ በመቀጠል ደግሞ ህዝብ ወደ እግዚአብሔር ጸሎቱን እንዲቀጥል እንደገና ደግሞ ይህንን ቦታ ለማልማት ያለውን መሰጠት ህዝብ በሁሉ ቦታ እንዲያሳይ በራሴ በኩልም በቤተ ክርስቲያን ስም ጥሪዬንም አስተላልፋለሁ። እጅግ በጣም አዝነናል። አይተን በጣም ልባችን ተሰብሯል። በሚቀጥለው ጊዜ ደግሞ ይህንን እናለማለን። መንግስት የእኛን የቤተ ክርስቲያናችንን ሀብት የሆነውን የግቢያችን ይመልስልን። እንግዲህ
35 እና ከዛ አመት በላይ የሰው እድሜ ያዘውን ግቢ አሁን ደግሞ በኃይል ገብቶ እንደዚህ ሲያደርግ በጣም ይስማናል። በኔ በኩል ያለ ይሄ ነው። ከነን ነው ፈቀጣና ኪበል ተሻዋ ወሊሶ ጀቻዳ ጉያርዳ ቦርዲኒ ኢትዮጵያ ቃለውት ቢዮለሳ ዋሚቸ ነው ጎዴን ማሪኒ ኑትራውሌ ዋዬ ለፋ ኩሩፍቱ ወልዳን ቃለውቲ ወጎተ ኤራዳፊ ናኖ ወጋ ሶዶሚሽኒፊ ሰና ኦልታኤ ኢትፋየደማ ቱርቴ የሮ ራፉዳታሙ ጋደ ጉዳቱ ነቲ ዳጋ ማሊፍ ወጀኔ ወልዳን ቃለውት አርዳ ሚሊዮና ኩመኩዳላማ ኩዳላማ ቀብድ ሚሴንሳ አካ ቀጠና ኬኛት አካ ኪበሊ ጠሸዋት ወልዶኒ ጋደ ጉዳ ሳኒቲ ዳጋሜ ይብሰቻጅሩ አኒሳ ከነማ ዱንፋቲ ጋደ ጉዳ ነቲ ዳጋሜ ይብሰ ማሊፉ ወልዳን ኩን ሚሶማ ጉዳ ወጀቲ አከሱመቲ ሲሞ ኩሩፍቱ ኬሰቲ ወጎታ ደኑዳፍ ለፈሺራ ካራ ኢምቤ ከምነን ፉዳታሜ ጋደ ጉዳነቲ ዳጋ ማሊፉ ወልዳን ኩኒ ኢትዮጵያን ቃለውቲ ቢዮሌሳ ኢፍሲ ጀነን አርአኒ ባሴሲ ኢሱማካና ፈዲና መድኡንፋ ቲፍጀቻ ኡማታ ሚሊዮና ኩዳላማ ኢላሉ ደደቡን ባየ ገደዋነት ደጋሜፍ ቃምኒ ድሚሳ ይላልለቱ ኢሳካና ፉርማታ ወከነ ባየ ጋሪ ደጀቹ በርባዳ ገለተውማ አኒ መቃንኮ ከበዳ ወርቅናን ጀደማ ከነንዱፊ ሸዋኪ በሊጣ ወሊሶራይንዱፊ ዋልዳ ቃለውቲ ቀጠና ሸዋኪ በሊጣ ራዩ ዋልዳነኒ አኒ ወጂንኮ አችቲ ኢታና ኦላና በሬሳ ቀጠናቲ ቀጠና ኬኛ ኬሳ ዋልዳ ኢበሰዲቱ ጅራ ዋልዳን ኬኛ ጉዶዳ ዳንጋን ሽኒ ረቲ ወጀቱስ ባላዳ ሚሴንሲ ዋልዳ ኬኛ ኮማዲበቶ ኮፊ ሸንታማ ናኖ ሰናተው ከናፍ ዋይ ኩሩፍቱ ዋልዳን ቃለውቲ ኢትዮጵያ ሚሶምሳ ጅርቱ ጉባረቲ ዋንቲ ከኤጅሩ ናሞተ ዱንፋዳ ኬናሙዳፍ ቃለውቲ ራፉዳተሜ ዋንቲ ጅሩ ባይኤ ዋና መገዲሲሱዳ ዋልዳን ኬኛ ሁንዱምቱ ከናዳገውዳን ባይኤ ገደኒሩ ከናፍስሞ አከምታ ማሊ ፉዳተማ ኑራ ፉዳተሜሞ ናማዱንፋቲ ከንኬናሙ ማሊፊ ከንጀዳሙን ዋልዳን ኬኛ ባይኤ ከንረቲ ዱበታ ቱረኒፊ ኩኒሞ ተውን ቀቡጀዳኒ ዋቀፉን ረትስ ከዳቻ ከንቱረኒዳ እኒ ኩኒ ማሊፉ እዶ ከነቲ ከንቲ ተያጅለ ማጀሩ ሰበባላዳ ዋልዳ ቃለውቲ ኩማ ኩዳላማ ኦል ሚሴን ሰቃሎቲ ሞ ሚሊዮና ኩዳላማ ኦል ከንተውት ዶ ከነት ተያጅለማ ከነድዋ ዳሚቲ ዋልዶቲን አብያተ ክርስቲያኒ ከምራሌ ዶ ከነት ተያጅለ ጉዳቱ ከነማጅራ ከራብራቲ ንስሞ ዶን ኩኒ ሚሶማ ነሞተ ደኑ ገርጋሩ ከንታይሳቱሬዳ ከናፈሲቲ አርአሌ ወልገይ ቦርድ ያሲት ቀምኑር ጉባረት አጀንዳን ኩነና ከኤዱበተሙ ባየኑት ዳጋሚ አችት ሲና ዱራን ነገኙስ ባየኑት ዳጋሚ ኩኒሞ ቃሎቲ ራፍዳተሜ ነመድኩን ፋቲ ከነሙኒ ኩኒ ምርጋ አማንታስ ምርጋ ወልዳ ከናስ ከኒቡ የጊቴፉ ታውን ቀቡ ኑቲሞ ሚሶም ሱዳፊሞኒ ዋልዶቲን ኬኛ ከለቲ አደዳቲን ገሊ ወዲት ቀባጅር አኩማ ዋልዳ ቃሎቲ ጉዲነ ኬኛ ዮኪሞ ቀጠና ኬኛትሲ ባጀታ ወልቲ ቀምኔ ከናፍ ወጂ ከናፍ ቱምሰ ጉዳ ጎቻ ጅራ ከናፍ ዋንቲ ኩን ኑራፍ ዳተሙን ቀቡ ኑቲምሶም ሱዳፍሞ ቆጲ ጉዳ ቀምና ኑራፍ ውዴምሞ ተጃጅለ ሁመት ሀመ ከናቲ ክኑ ራፍ ውዳሜ ነመድ ኡንፋቲ ክኑኒ ኮኒ ምርጋ መንታ ከኒቡዳ ሴረ ሞቱማት ሲሞ ከንቡዳ ሴሪ ሞቱማ ሰከን እንደገሩ ምሶም ሱዳ ዮበርባችሴ ዮኪሞ ነሞኒ ኢንቨስትመንት ኢዳን ኦጀቹ ዳበርባዳ ዮጅራቴን ሴረ ቀብ ከነ ሴረ ደርበኒሞ ምርገ ዋልዳ ከና ዲበኒ ነሞተ ዱንፋቲ ከኑኒ ባየኑ ገዲሲ ሴራ ኢሳ ከና ሞቲ ነማኑ ኑቲ ሞሚ ሶምሱ ዳፍ ኩተኔ ካኔ ጅራ እኒ ኩኒ ቤከሜ አማስ ዋን ወጀቹ ዳፍ ቆፖምነ ጅሮ የጊቴፉ ኑራ ዳበቹ ቀብ ሞቱማን ናኖ ቡሾፍቱ ቡልቺስቲ ማጋላም ቡሾፍቱ ሲሞ ከና ካኒ ኑረቲ ቀቀብሲ ሳጅሩ ዲባ እንታኔ የጊቴፉ
akkanurra dhaabu isa kana akka mataa kootittis akkammoo bakka bu'aa immoo qaxanaa keenyattis dhaamsa isa kanaan dabarsa. Galatooma. Kan dhufee akka caasaa qaaliyootii Itoophiyaa qaaliyootiititti baaleerraa dhufeera. Iddoo kana wanni argamnee fi dhimma kurriftuu kanaaf waan ta'eef walgahiirratti isaa dubbii amma kanarraan kan ka'e marii gooneerraa marii maalidha? Tokkoffaan bara dheeraadhaaf iddoo kana waldattiitiin fayyadamaa uummata tajaajilaa turteerti. Bifa adda addaan fayyaanis ta'e misooma qonnaanis ta'e ijoollee guddisuunaanis ta'e namoota kumaatamaan lakkaa'amantu iddoo kanarratti tajaajilamee tureera. Har'allee akkuma duraanii san qofa osoo hin ta'in bifa haarawaan misooma adda addaa akka riizooltii ka qonnaa akkasumatti itti fufuudhaaf maastar pilaanii guguddaa hojjattee qophii irra jirti. Kanaafuu isa qophii kanarra osoo jirtu immoo rakkoon adda addaa ishii muudateen hojii kana itti fufuu hin dandeenye. Kanaafuu rakkoo yeroo kanarratti isa magaalaa Bishooftuurraa ka'e kanaan tokkoffaa seera qabeessa waan hin taaneef balaaleffanna. Lammaffaa dhimma kana bulchiinsaan akkuma kana dura seenaa guddaa waldattii wajjin akkuma tajaajille yookaan immoo mootummaan akkuma qarqaarsa nu godhe saniin ammallee qarqaarsa kana duraa san godhanii isa mormi amma ka'e kanallee nurraa kaasanii bifa haarawaan misooma mootummaanis barbaadu waldattiinis itti karoorfatte kana akka ittiin fufsiistu kabajaadhaan isin gaafachuu barbaanna. Waldattiinis isa kana itti murtii gootee itti kaateerti. Hojii kana hin hojjenna. Jiga waliin biyya keenya hin misoomsina. Biyya keenyaaf nagaan waa keenyu ulfaadhaa jiraadhaa hora. Galatooma. Kan dhufe qaxanaa Gujii Bahaarraa dhufe. Asitti wanni dhufee fi biheeraa boordiin waltajjii guyyaa hadhaa geggeessuuf asitti dhufe. Kanaafuu amma asitti eega dhufe immoo wanna maayikeelii kanarratti tolfame. Tolchi maayikeelii kanarratti tolfame lafti tuni kan qaaliyootiiti. Kan qaaliyootii turte harkasii turte. Harkasii eega turteen duubarratti hadhammoo karaa biraatiin qaami biraa dhufee ka'ee lafa tana irraa kutee nama dhibii kennuu fi akka malee gadduu dandeenye. Kanaafuu wanni martinu karaa seeraatii fi karaa heeraa qofaan yoo dhumatte gaarummaa qabaata. Mootummaa fi beeta kiristaaniin teenna taqaaliyootii illeen waliigalteedhaan waan kanarratti lafti kun kaqaaliyootiiti gaafa jennu ka uummata badhaa miiliyoona 12 malee ka yookaan nama tokkoof lamaaniitii miti. Kanaafuu mootummaalleen lafti tun kaqaaliyootii ta'uu beekee lafti tun ka uummati badhaa itti tajaajilamu waan ta'ee fi waan kana karaa nagayaatii fi karaa yookaan wanni kun itti hiikamuu dandeettu karaa kana akka tolchu dhaansa kana dabarsuu barbaada. Karaa kiyyaan haga asitti dhufne amma waltajjii ariifachiisaa boordiitiif asitti yennaa dhufnu waan kana dhageennee jirra. Gaafa giddaallee immoo miidiyaan adda adda waan kana dabarsaa tureera. Ardhallee yennaa asitti dhufnu wanni kun hiikamee hin jiru. Waan kana garuu wanti kun iddoon tun iddoo hujii mana waaqaatiif taatu malee iddoo nama tokkoo ka nama tokkoo yookaan ka dhaabbata tokkoo adoo hin ta'in ka uummata badhaa ta'uu beekee mootummaallee waan kanaa fi adoo yookaan lafa tanaa fi deebii gaarii nuu kenne jedha. Kanuma ani ka irraa dhufee hangafaa isinitti himee jira. Misraaq Gujii qaxanaa qaaliyootii irraa dhufee. Kanaafuu
ano bomulatu safa ijedama galatoma a isininje hachi qasse etiopiani mella berai borde shiq yogan kurruftum detes berai borde hachi dentido bai kurruftu teliyagan bitay qantatidi ekatido gaw asay daro azani dogan nekayot doga soob bape qasse asay daro cengursa sisiyoga mishettiyoga asayettiyoga bassidi berai borde qasse daro mishettidi qattaliya qasse waana negiyaga asayidi gamis egape soy daro wasidogaappenne daro asayidogaappe xossa asay daro wosidogaappe dendidagan gizyawe gidiya mafte gidiyage kawo keettay firda keettay ha'i qanxetti ekettasan oottiya asay essana mala qaxxalidi aybanne oottenna mala shaaketti erettanaashin hagee hano giyobay wossanettidi erettanaashin boshettenna mala giya iggidiya ekkidoogaa gakkida hegee qassi iggidee wurssetta wussaane gidennaagaa eridi qaxxaliyaagaa higge ogiyan bessiyadan kaallanaagaanne qassi woosa keettay ha'ikka ba de'iyoosan ogiya kiyidi salfiyaa kiyiyoogaa gidenna wocamiyoogaana gidenna shuchcha toora mashsha denttiyoogaana gidennan diishin ba woosa keettaa gibbiyan bariyo de'iya budunetun kurruptu gishshawu co'u giike co'u goopite yaagidi ba cenggurssaa maabaraawe miidiyan sissana mala sissiyoogee qaxxalana mala kawotettan oyshettiyabay qassi minnidi kaallana malanne qaxxaliyaagee qassi he sohaa minttidi alamma'ana xayikko sinttanawukka wasttinni baynnabaa gidiyo gishshawu borde sinttanawukka alamma'iyoogee nuna xeelliyo gishshawu kawoy guyye zaariyagokka oottibeennabaa wonttokka ekkiyoogee attenna gishshawu ha'ikka oottiyoogaa minnana malanne kawuwan kaalliyoogaa minnana malanne qassi maabaraawe miidiyan cenggurssaa sissiyoogee minnidi qaxxalana mala hegaappe kare xoqqidi biyabay simmenna ixxiyabay de'ikko issi kushe gididi ኢትዮጵያ አብያተ ክርስቲያናት ካውንስል ያራ እሷ ግዲዲ ኮሽኮ ሰላማዊ ሰልፈ ጣና ከረት ዳህኑታ ከወያ ላፍነት እኪ ካይደባን ተማርሲያ ሰልፈያ ኑድምጽ ያሲሰነው ኪያናጊያጋ አቅጣጫ ወትስ ቀጠልያገ ኩሩፍቱ ማይከለ ኢትዮጵያ ቃልዮቲያ ስንብረተ ቃልዮቲያ ባ እሲ ሄራባ ግደና እሲ ሸሻባ ከግደና ኢትዮጵያ ባ ኢትዮጵያ ህዝበ ህዳሴ ግድቢያ ሂዶቲዮ ጋዳን ኢትዮጵያ ቃልዮቴካ ወንጌል አማኘካ ደሮባ ኦትዲ ደሮ ወንጌል አገለገለነው ሄራ ዲቻነው ኩሩፍቱ ሄጋዳን ጠለስ ያኔው ግሸታው ሄጋ ቃንጥዲ እክዮጌ ጣላ ግዲዮጋ ሄጋ ቃንጥዲ እክዮጌ ወሰከታ ሱግዮጋ ግዲዮጋ ካወይ እረናማላ ህዝብ እረናማላ አጌ ወሰከታይ ወንጌል ኦትዮ ወሰከታ ሱገታራ መዘታ ወሰከታ ሀኢግን ጡግን ጮኡ ግዶሶን አግዲ ዛሪ ጡግና አግዶ ግሻው ሾጭን ጮኡ ግዶሶን አግዲ ዛሪ ሾጭና አግዶ ግሻው ዛሪ ዛሪዲ ወሰከታ ሱግዮጋ ከወይሲያና ማላ ከወይሲዲ ሀጋፐሲንታ ወሰከታ ቦላ ጣላንጋኪያ ታንጎ ኡበይ እቀና ማላ ቀንጠቲ ደብይታ ቀሲ አይበነ ቦሸተና ሲማና ማላ ኦ አማኖይ ናገት ዮጋዳንካ ወንገላ ማኝ አማኖይካ ናገተና ማላ ወንገል አማን አማኒ አሳይ ካረተና ማላ ኦሲንታንካ ሙጨንጉርሳይ ቦንቸተና ማላ ሙፔከታጌ ሲማና ማላ ወይቸተ ሰሮሃኖታ ይጋፈ ቀጠልያጌ ምንቲ ወሰናጋ ወንቶ ሃግና እሲኒያገና ተመነ ላፑናፔ ላተመነ እሲኒያ ጋከናሽን ተያ ጦማ ወሰን ወላይተን ዲያ ቃሎተ ወሰከታይ ቀሲ ወንገሌ አማንያ ኡባ ወሰከታይካ ኡባ ቀጠልዮ ግሻው ሀጉዳት ኤልያጋም ምንቲ ወሰናማላ ወሳጭታን ወሰናማላ ኳይሪያን ወሰናማላ ፕሮግራሙቱን ኡባን ወሰናማላ ወጋጋላ ማጠቃለያ ምንቲት ጦሳሽንታን ወሰን ወተናማላ ሐሳይሶስ ሀጋዳን ቦርድ ያቅዳጫ ወይቅስ ሄጋ ጣላገደና ወሳይ ቀጣላናማላ ጦሳሽንታን ይቀ ቀጣላናማላ ሀጋ ጣላገደና ሀጋ ሜዘትዲ ትግራይ ቢታን ወሰከታይ ጦገትስ አሳሽምፖ ሃይቅስ ሄጋዳን ካሴ ጅማን ወሰከታይ ዳሮይ ጡገትስ አሳሸምፖ ከጎዳይትስ ስራሮ ሄጋዳን አሰይ ጎዳይትስ ወሰከታይ ጎዳይትስ መሃለ ሄጋዳን ወሰከታይ ጎዳይትስ አፋረ ሄራን ሄጋዳን ወሰከታይ ጎዳይትስ ሐራ ወሰከታ ጋከነቆይ
nuosa keetta gakkiyaagaa bollan mintidi xoossaa woossana mala borde aqdaachaa wottis galatayis. ደቡብ ሸይ ቀጠና ቤተክርስቲያን አካት ወከልሌት ዋለሚ ያው ኢትዮጵያ ቃለ ሕይወት ቦርድ አባልቿ ቴሲ ዮሚ ኩሩፍቶኔት ኢትዮጵያ ቃለ ሕይወት ቤተክርስቲያን ቦርድ ስብሰባ ኩሩፍቶኔት ያኔሚ ቦርዲንን ከበራራርሲን ከነች ኩሩፍቶ አለን አሰሞ ጠያለን ህገ መንግስት ጥሰት ያለን አብን ሰራረጋ ሀሳውንም እና አብን ሴተሞ መጮጨመይ ቦርዱ አራርሴት ከን ኩሩፍቶ ጉዳያን ኩሩፍቶ ከተሚ አስተዳደር አሴ ጉዳይ ያለን አባ አሙሬን አባ ስሜቴን ሀሳባስ ገለጨ ቴሱ መንግስት ከን ጉዳያን ጣልቃግ ሁለት ቤተክርስቲያን ቾቤት ቤተክርስቲያን ቾ ፈቀሽ ፈንቀሽንተኔ አራራ ንግግራ አሴ ከንሽ ቀጠልከሞ እሳ ግሊንተይን አብሼት መጮጨሜይ አብሼት ህልቄሚ ኩማይከሉ ወይም ትኩቤቹ ሆለማ መኒ ፎላከት ፈሻቤቹ ከነ አካባቢን ከነ ገጎን ዮመኒ ዋ እና ትምህርት ምናከት ሆለማ ረሁጀቲን ለለያ ተቋመ ኩተቋም ከተቋመ መንግስት ወይም ከነ አካባቢን ዮ ወመንግስት ቤተክርስቲያኒ ሁላች ሙርከች ሾዳድ መሻያ ሄክታራ አቀይ አበመጮ ጨምነነሳ እንግዲህ አናውት ኒውዲን ወሮን ዮመን አባስ ሜታነት ዮይ ቴሱ ከበሬ ያሳውነሚ መንግስት ደልከች ከጉዳያ ሂሩን ቡድ አከባበን ዮ አመጣናን ሁንዱንኩ ወንጌል ያመጣናን ሁንዱንኩ መጠዶማን ጣጭን ከነች ድጋፊ ሰልፋ ሰላማይ ሰልፋ ፉናሚጋ ይኩን ፎናን ሐራርሰን ከያሳውንም ከነ ካበነ ሰሞጣው ሆራን ከነ ለንቀቅሻ ሆራን ከቤተምና ከለንቀቅሻ ከሆነሞ ጠልቀ አለውት ያባ ሆራን ከወንጌልያን አመጣታ መናከት ይከኒ ቻዳን ዮ መንንኩ ዋል ከንቤቾን አንነና ጸሎታ ስልጣና አንነ ነነጣዋ ቀኗ ቤቹ ኩቤቹ ከንተኔ ተውለት መንግስት ሁሉ ግልካባ አብሼ መጮጨመኔ መንግስት ሁለት አንድ ለከ ፈንቀሹምቡ እኮ ናውት ዮ ህዝበን ያስተባበንከ መንግስት መጫን መጮጭሲ ሰላማይ ሰልፈፉና ሚኮ ከነካባቤ ዮ መንግስት ደጎ ደናማ ያ ሚውዲን ከበዮን ሲደሙ ሙ ከበዮ ምንክ ኩርፍቱ ማይከላነት ቦርድ ዱምቻ ሄኮ ቦርድ ዱምቻን ኩርፍቱ ቢክን ከአ በርከት ወሽው ወጭም ጠንሲሳ ከአመነን ክሩፍቱን ኩሉሌተን ዮክ ኡል ገሶቴም ከጋንዲስ ገሶመን ሙል አቅም ዮክ መንን በይግሳ ውካን ክምን ቃልዮት መሲ መሲሶኮ ያከሞ ከሚቴ ሚመራ አፋ ዮክ ገበለፌቤ ጫክሳኮክ ህግ አግባቢ ስን መኮተን በጥውሎ ሲን ሲሳኮክ በጥውሎ ሲን ሲሳኮ ይም ሙሎ በሙሎ ቃልዮትን ኦይቱ ወኮኮ ይማሚምቤ ገታዩ አመነን ግን ኤከም ቃሎት ቤተክርስቲያናን ኢለገዩ አወንሳን ቶቻፌ በመሪ መስሶስ ጥሻ አካዳሚቸን ከሰካ ወጫቆ ኦገት ንስነተምሁኩ ሙል ገስሲን መሪ መስሶክ ማራቶን ሃናን ገሱ አፌቤ መሪ መስሶስ ጥሻ አካ ወጫቆ ኤሃኒሲም ሀጦን ኖዲም ከኩርፍቱ ሊሲምን ኩርፍቱ ሊማትን ቤተክርስቲያናቶዲም እስም መስወዲነት ሐራመቶም ሳዊት ሐራመቶም ለች ዮመን ለች ሐራመቶም እስም መስሶስ ጥሻ ከዱምቻን ከሳካ ወጫቆኩ እብክን ኤቆድም በዮን ዮምነ ማን ሁንድም ላንቁሙ ላንቃከናማ ሁንዳ ሁንድ ሲነምከ ኢምጣኒ መስስ ህግ ዮስን ህግ ለች ሐራመኩ ማንም ሳዊት ዊም መስሶስንም ዊምን ቤተክርስቲያን መንኖመቶን ዋራኮ ወሽው ብክን ካንን አይም ማንም ቤተክርስቲያናን ወንግላዊያን አቤተክርስቲያናታ ዮምነ ማንሁንድም ኩበይ ጣለል ቃለ ወጣን ይሆን ወንግላዊያን አቤተክርስቲያናጣን ማሽቀውሚን ከበዮ ከኒ ለገን ሐራር በጥ በጠምኩ ይሄውክስ አንነን ኩራኮ ጫክሰከም ዱዋዊን መጨሰኮ ኮሜ ሞላኮ ኮሜ ማሽቀም አንኖቤውስ ሊሰኮ ሆነ አደራረማን ሊያ ከበለላችን ሙል ዓለም አፈበ መሩክስ ይሃኮ በዩ ሙል አዲሊም ከበላ አረንጓዴ ሊማታ ዮክ በጡ አሸሮ ኪኮ ኪች ከበጊንሴት መስከም ከበጊንሴት ያተት ከባል አዲል ሁሉ እንደነም ሐካሲም በጥበንጦና ዮሐንን ሾቶ በየ እኮ ከበዩ ከባል ግን ኤካ አነንሲን ማን መስከው ቆጫ መሰን ሆሬን ሐሱኩ ዮሆች ኤሪስ ከሲ ከሰፈበ ጠለቃለ ቤተክርስቲያን ይሆን አማናኑ ያኮመኑንደም ሎባካታ ቁቅሳ ኮሽ ሁብክን አይመንም
ዮምኔ በዮን ካበዮን በጣም ኩዮክ ልማጥ በጥን ጣሌ ልማጥ በጥ ሆነ ወንጌል በጥን በጣም ኩየት ዮኮክ አብክን ካንን ክእሚን ደበሲሲ ምን ሀሲሶክ ጎግ መሪ ሀሲሶክ አቱንስ እንድንም ኢትዮጵያ ካለ ቤተክርስቲያን ለገንዮ አወንሳኒ ወሮ በጥኩይ በጥኩዮከን መሪም መስወቀት በየፈበ መሪምን ሙርቴ ለክሎስ ከበል ቦርድም ኤወሸን ወጫከ አከ ጥሻ ኤይትዋኳን ይብከን ሙል ሐራር ማን ዮምነ በግሁን ደንም እንካመ ካውሽን ጥሲጥና ከሚን መንኖመት ነከምከን ይከን አማነት መንኖመት ነከማኮ ይብከን ካንን ሙርቴና ኪኖና ዮም ያን አኒ ሂግሴን ሐሶም ለግ ነከን ሞከሩ ምሰነም ሊእሚን ሾቶ ይወሹ ቆጫ አኮብ ይብከን መሽከም ማን ነርስለው በይበል አንተባ ሆልምነት ይሆን ሙል ጓሮን ካሰከም ዱብ ካሹ ለቦክ ወሹ ሐቅ ሐፍለቦክ ምሽ ወንጠኖ ሐቁ እስምን ማን ሄቸንሚ ሁለኔ በጣከም በጥ እርስጥሻ በጣኳኒ በጥኩይም ይሆን ከበደም ይለገን በጣከን አራቅ ከኩርፍቱ ቢክን ከባ ለችማንን ዲዛይን አጣና ይሰኮክ ማማ በጣን ቻሲሶኮ ያከሙክ ኒድ ፊንጫ አከ አቶራራካ ታባኒ መሶሹ ወደካ ታባን ሰካ አመነን አዲል ሐሶ መሃ ያከሙክ ጥኒንሳ ሞኢምን ከበል ዱሙክ ቦርድም ኤሳውት ኤይትዋቀ ሐራር ኩሉሌቱንም ቢከን ጣኖክ ምነው አግልግሎቱ ወን ጣኖክ ሉበጣሞሲን ከሰካ ወጫቋን ኩን ኤያኒን ኦዲም ዲነታሲሷን ኤያኒን ኦዲም ሳውታሲሷን ኤያኒን ጸሎታሲሷን ኤያኒን ኪአቀሚምን መተዮ መሲሷን ቢክን አይ ማንንም ካኑን ሙርተናማ በጥምን ሁንዳውን ድስንም ሲደሙና ዮመን አጨሰኩ ቢክን ገለጦም ዋውን በኳከረ በደብረ ዘይት ኩርፍቱ የኢትዮጵያ ቃለ ህይወት ቤተ ክርስቲያን አጠቃላይ የቦርድ ጉባኤ ስብሰባ በፈኔኮ ወቅት በስብሰባ የተረሳ ሐሳቡ ሐሳባታም ቃሩ ኩርፍቱ በትምለከተ ተዝምፍቴ ብዘልማት የቾችኮ ብዘቃር የፈውኮ ተ1981 ቀነሰንታነ በቃለ ህይወት ቤተ ክርስቲያን እጅ ያነ ቃለ ህይወት ቤተ ክርስቲያን ያስተዳድር የልማት ጣቢያ ምንም ጉዳያታ ይትምለከት ነው ቃር ባንኸረቦ ሐላፊ በኸረቦ ሰብ የከተማታ የደብረ ዘይት ከተማ ከንቲባ ወይም አስተዳደር ያላግባብ ርምጃ የገገኹና ባንኸረ ቃር ያላግባብ ርምጃ በስዶታኹና እንደገና ደግሞ የህግ አግባብ የነን ቃር የህግ አግባብ የነን ቃር ውሳኔ ባቦት ተኩሪፍቱ የልማት ጣቢያ 40 ሺህ ካሪ ሜትር አንጠነምን ወስድነቴ ባሮ 20 ሺህ ካሪ ሜትር የደንገነ ወይም ኢንቨስተር ባርንታነ የደንገነ አወጨም አዊ ያዊ ሁታ እጭረታ የቤተ ክርስቲያን እጭር ባነርም የቤተ ክርስቲያን ንብረት የኸረዘንጋ አወደሙንታነ ኢንቨስተር ሁታ ያጥርኸማ ቲያመሪ ቲያሜጋሞ በህግ አግባብ አቋሚ አዋ በህግ አግባብ ያነወ ደረጃታ ምቃሩ በይርጋ ወበረም በይርጋ የታገድ የግዚያታ በይርጋ የቆምባሪሙ ረብሻ ቤትረሴ ተበሮት ዝኸታ እንግዲህ የቦርድ ጉባኤ አባላት ቲቱ ያይወ በፍጹም አግባብ ያንኸረቃር ህገ ወጥ የኸረቃር የህግ አግባብ የነንቃር ስለዚህ በኃይል በጉልበት በስልጣን ወይም የገገኹና ጥቅም የገገኹና ጥቅም ያካብቶኩ ቲብሮ የፈበዊ ዘንጋው ስለዚህ ዝኸታ ቃለ ህይወት ቤተክርስቲያን ይመጥን ቃር አንኸረ ቃለ ህይወት ቤተክርስቲያን ይወክል ቃር አንኸረ ህግ ባነ ወገነው ያነነ ህግ ባነ ወገነ ደግሞ ንትዳደርነ ህግ ይሽር መንግስቱ ባነ ወገነ ዝከነት አግባብ አንኸረ ዘንጋ አምሮ ተሁና ወይም ዝኸነት ውሳኔ ወስኖ ተኹና በፍጹም አግባብነት የነን ቃሩ ቲብር የቦርድ አባላት በጣም ቅር ያቴፈ በጣም ብዘ ንግግር ይዝረኩ ይኸማ ያቴፈ ጉዳዩ አኋም በኸረ ይትምለከት ነው አካል የኦሮሚያ ክልል መንግስት የፌዴራል ክልል የፌዴራል መንግስት በዝኽ ዘንጋ ጣልቃ ገፎምታነ አስተያየት ይቦኩዬ ያቸሽ ጉዳዩ እና በሰላማዊ የማ ረብሻ ተየትረሳ ችግር ተየትፈጠር በሰላማዊ የማ ዝኽ ያጠረ ምስ ተመደረታ ይረሳ ኸማ ያሜ እንደ ኸማ ይውሪው የውሳኔ ሐሳብ ያውኮ በጣም
ያሳዝን ቃሩ በጣም ቅሪያቴብ ቃሩ የቃለ ህይወት ቤተ ክርስቲያን ምራህር ልማት ቾተም በኢትዮጵያ ደረጃ ምራህር ልማት ቾተም ደብረ ዘይትም ታዊ ጋሞ ቆነሽንታነ ተልማት የት በተረቃር አንኸረ አብታ ዶቴነን ወደንጃ አረቆም የዶሮ ርባታ ነረወ የሬ ርባታ ነረወ የተለያየ የአትክልት ዘር ያበባ ምርት የትመረተወ ደብረ ዘይት ይኸርኸማ የየፖን ደብረ ዘይት ይኸርኸማ የየፖን የቃለ ህይወት የኩሪፍቱ ልማት ጣቢያው በኽየትማሮሉ አኳ በጀፈረች ሆኖንታነ አበባ ያስረቦ አትክልት ያስረቦ እንደገና ደግሞ በኽ ጣቢያ የርወሰቦ የስነጠሎሉ ደብረ ዘይት የኩታራ ገነ የኸረ የእንቁራ ገነ የኸረ ስለዚህ አኳም ዝልማትንም በግፈያታ ነረ በግፈያታ ያመርችኮ የተለያየ ስብሰባ የተለያየ ስልጣና የተለያየ አግራቀፍ ስብሰባ ያመርኮ መደሩ እና ዝህ ድፍረት ቤተ ክርስቲያን ምሪ ኸርቴ ቤተ ክርስቲያን ምርያሜቴ ተበሮት የቅርጥና ድፍረት የኸሬ ተዝሜናሁና ይትቆጠቦ ኸማ ናሳስብነ በጣም ቅሪያቴ ይብቃሩ በጣም ያሳዝን ቃሩ ተበሮቱ ቀጠነሆ ኡሚጋም ቢሳቾቲ ቀጠኑ አመዳሁ ጥቁርዋይን ጭረተ ገሻ ቶናሌ ህብረተ ጋምባስ አማዲዮ አጥቢው ኪሮ ምትኩሚኒ ለሙጥብ ገሻ ጋምባስ አማዳ ቀጠና ጀዋ ቀጠና አማዲዮሃቲ ርቅቤ ከቢቾ ሌላይ ነው ሞሁ ተቾ ጣፖሙ በራይ ቦርድ ጋምባቴ ሐሳቢዮ ሐሳቢ ቢሾፍቱ ከታሚ ኩርፍቱ ማከለ መሬሮ መሬር ሽራ ኤአሲዮ ህገ ወጥ አካይደ ለዶት አንዶሪኒ ሐሳምባይ ሆንሶሞ ሐሳምቦሙ ሐሳቢ ነው ጋሾቱ ቤተ ክርስቲያን ወይም አማጥኖት ምን አይርስ ሐሲሴ ደና አይርኝ ሰክሳን ዶጎኒ ግዶሴ ግለሰበተ ወይም ላትሻ አስተታኖ ይነኒ ግለሰቦታ እየሰ ወልቀተኒ አዳሲ ጋራ ኢክቲዮክታ በራበ ቦርድ ምቱ አፊኒ ስሙ ይትዮታ ጣቢሳት ያስረሙ ሐሳምቡሞ ያነ ግዶን ነው ማጭሻሜውን ቤተ ክርስቲያን ቢሾፍቱ ከተምራኖ ቲኩርፍቱ ማአከለ ጉዶ ነው ማአከለ ቢሾፍቱ ከተምራና ጋሾቴ ወhto ነው ኦሮሚው ማህበረሰብራ አስቲዮቴ አገልግሎቴ ቴቴና ይክተ ህክምኑ አገልግሎቴ ኡቲዮ ላቲሻ ሉኮቴ ላቲሻ ላሉ ላቲሻ ላሎጨነ ይቶክነ ውጤታማ ወይም ወጣ ፍጥናን ዶጎ ሮሲሲዮ ቤተ ክርስቲያኔቲ ያተ ተነ ቤተ ክርስቲያንራ ካላና እርክሳ ርቀዋሲሴ ደና እሰ አንጋኖታ ሴዳ ድሮ አንጋሰ ከሽቶታ ቶና ሆንሱ ሰታነ ምቱ ማሮተ ድሪ ካሰ ተቹ ሄኖማ ለሙኩሚና ቶና ለው ማሮተ ድሪ ገሻ ሰጂና ኦንተ ድሪ ኪርሲሲዮ ጅሮሰ ዶገ ማለ ኢክቲዮ ዶጎኒ ወልቀኖ የጋሾቱ አነ ጎባን ቤተ ክርስቲያን ማ አብታ ማርቾ አስተንኖ ይኖሃ ለዋኒ አንጋን አደግለ ሰበተ ኡኖ ዶጎ ህገ ማለቴ ህገ ፈጅታው ኪ ዶጎኒቲ አስነው ሁና ቦርደተ ወሳኔ ማቲ ጋሾቱ አፈራሲሳው ትን ዶገ ማለክቶቲ አንጋሰኒ ሃነ ግለ ሰቦታ ኡኖኒታ ለትሹ ባይቾ ቆለ ቤተ ክርስቲያንተ ጋሾቱ ቆላኖ ገደ ቃጊሳ ስረሞ ኮነ ኪኖረ ዳይ እለ ያላተ ከዮኒ ማማጭሻሜ ሆያ ይኔ ሃይካ ከክሮ ሎጌ ሀዳዲሉ ማጭሻሜ እነተ ለመናገር አዝኛለው ኮነ ዳዲለ ያ አኔ ገደኖ ወከለ ዳሞና ርቀበ ዳሞ ቤተ ክርስቲያኔ ምትኩምና ለሙጥቢ ቤተ ክርስቲያኔ ዳዲለት ኩኒ ዳዲል ቶ ጋሾቱ ሾታ ገዳሰ ማአብታ የላአኖሃ ነፍካ ከክሮ አነራ ባደኖሁ ኢትዮጵያው ቃሎት ቤተ ክርስቲያን አካለከሁ ምትነጥበና ኦንቴ ሚለነ እክታኖ አማጥነተ ሚላኖ ቀጠነ ከሲ ከየሁኒ ተነ ዶጎ እንሰኑ እክቶ ንንከኑ እክቶ ዶግ ማለ እክቲዮ ዳፍራ ማጭሻሚዮን ከሐዳዲለ ጣብንሰኒ
ካይኒ ፌደራል መንግስት ነው እኮ ቆቆ መንግስት ነው ቢሾፍቱ ከተማ አስተዳደር ጋሽወት ነው እኮ ካንቲቡ ቢሮ ነው ተነ ቃሎቲ ሚላኪው ማንራራኑ ራሬ ማጭሽ አንጋሴ አድንውሃ አዲዮ ጅሮሰ ቆላኖ ገደ አርኙጣ ምንነሞ ጣምነሞ ወተኖ ሳምነ ፎልነ ክክኒ ምተ ካሊቂዋ ወይ ማጋኑኒዋ ሁጫቶተ ሱንፈ ጢምበቲኒ ዳባሩ ሄጋገሸ ማጋኑ አልባሳን ሰሞታ ጣብሳስረሞ አኩ ጎባን ነው ከካክሮ ሚዲያ ወሮን ስራተኒ ሚዲዩ ጎባን ነው ከካክሮ ሐራሲሳው ልክኒ ተነራረንከና ወሻቶንከ ማጭሽ ዳባሮ ቆላከ ከካክሮ ወሉ ዶርሽኑ ወለ አማራጭ ነው ሮንሲን ፊቴ አፍና ሞገሻ ቀጣለሞ እከሰ ጋሾቴሆ ሀጆላ አሚ ለባላቴ ቃጊሳስረሞ ተነራረንከ በራይ ቦርድ ዳገ ወሳንቴው ወሳኔ ነው እኮ መሬርሙ ወይ መሐል ደቡብ ቀጠኑ ህዝብ ወከለ አንራራ ነው ሞታና አነሚ ለራርታ ነውታ ራሬ ማጭሽ ጋሾቱ ዳወሮ ቆላንከ ገዳርኙጣ ምንነሞ ትንካ ሆጋ ከከክሮ ኖንከታ ህገ መንግስት ፈጅታ ዶጎ ህገታ ካለ ፍትህታ ካለና አንጋንከ ነው መረጃ ሮንስን ሐራሲ ሶልካ ነሞታ ከዋገ ቃጊሳ ስረሞ ማጋኑ ወሮኒ ሀጆላ አነ ሚላ ወይም ጋሾቱ ቢሳ ይክትኖሪ ኩሩፍቱ ማአከል ሁንዳ ኢክቲዮ ጢሰተ ላኢነ ዳዋሮ ቆልትነ ገዳርኙ ንጣ ምንነሞ ማጭስነ ወራጋላጠ አደቲክ አንውይ ኩሩፍቱካ ቃሎት ጠበተ ክርስቲያን ካ ማይከለ አቢንዳ ወዳ ህገቲ ኮርኒ ሰሪን ኮርኒ አብረመ ከካደጣ ሚተር ባና ሰጋልታማና ሰጋልታማ ወጋና ሳደንታማና ሚተ ጋተዋልት ወጋቦና አደቲክ አንው ቶልቸመት ጃባት ካራኒ አብደሜ ከቦጋ ካዴታ ሰሪኪ አደኔ ከቦጋ ካዴታ ቆፔሲን ክምንና ሰሪንካ ቦቦጊንካ እግድሳንጆ ወምባተንን አራጋጋጤ ተካዴታ ታክን ካንቲቪ ከና ጋልጆዋና ጋልቻንጂ ቢሾፍ ከ ጋልቻንጂ ኪ ሚኒንክ ጋልቻንጂንክ ዋኒ እቲ አኒ ሽክሸት ተኮነ ቦጋ ቤተክርስቲያነተናኒ ሁናቲ አዳተ ቢሾፍተ ጋልቻቲ ክምንና ቆጴሲን ክምንና ሰርበሎ ዳጌት ቤተክርስቲያነካ ሉሞላማ ጋልቻቲካ አንዋ ዶክተር ኤርሚያስ እና እንደገና ደግሞ ጋባ ግዶ ጋልቻነካ እንደከን ደግሞ ሁጃሉዋ ኡሱራቴ አርኤምኤቲ ገበ ተከደጣ አዳደጠ ቤተ ክርስቲያንና ተነ እገንደ ተከደማጠ ተነ ያነክን ሞሮማነ ተከደጣ ከፈላነካ ዋጋዶች ከፈለነቲ እንጂፋንታኖ ተከደጣ ተነ ኩላኖ ወዳ ቤተ ክርስቲያን ሰይሪ ከደተ ከቦጋ እንደገና ደግሞ አንውው አደቲኪ ሰይሪ ከብደ ከቦጋ አዳተ ዳገጥ ሁና ሰይር በሎ ተከደጣ ተነ ሞሮማን ኖና አንፈነከ ያድኒ ካራተና ካዶ ኪምፐነት ኮንደችነዳና በረቀና ማላቂን ተካኪባ በግዶች አሰጠ ካደጣ ሶዳና ከነ ኪባ አሳቲ አንኑዊ አደተኪ ዋጋ ካፈለት ጾሎሰት ጉሉፋተት አደማኪ ቦጊ አደማባከ ካደጣ ተነ ዱራን ወዳ ካባኪን ፈጠረን ተጣረከ ኑንዳን ወዳ ካንቲቪ ሰይር በሎ የት እንደገና ደግሞ ቢሾፍት ጋልቻቴኪ ምንና ሰይር በሎ የት አጥሬ ግዶ የት ምን ዲጌት ቤተክርስቲያን ዲጌት ማሮታ ኡሱሬት ሰይር በሎ አሰጠ ካደጣ አዳዳ እንደከን ተንደያና ካራ ጀመረነጣ ካራተን እንደነጣ ኡርና ነው ከጋሪዶችን ኡርነነቲ ሚቶሚ ኩርነነቲ እንጂ ፈንታኖ ተካደጣ አንዋ ነው ከኒ አደታ አደቲ ካንዊ አብደማኪ ቦጊ አደማባ ተካደጣ ሳይሰመት ወማ ተካደባታ ተነ ቱከሳነ ወዳ ተና ናክን ደሞ ቃልበኖት ዮግጫ ያደ ተካደጣ ጋልቻነኪ ቢሾፍት ጋልቻቲክ ምንና ክልልቲክና ፌደራሊቲክ ምንና ተነ ያነ ዱጋቱ ደማጥንን ትክክለኛ ሂስቾ ነዋ ሂሳሻ ተነ ያነ ጃባግጨኒ ሀሶናነ ወዳ እንጂፋቾ ማገኑ ዋጥንና ሁና ማገኑ ዋጥኒ
ኡዱማ ሂንጋቦኖ ተካደታ እንደገና ደግሞ ጌስን ሰጠ ባላና ኪን ደግሞ ሳምነቦኖ ተካደታ እንደገና ደግሞ ማገነነ ጅዳሬ ኡርደነት ካራንታነ ተካደታ ዳነነ ከክብዱችኒ ኪምፓኖ ተካደታ ተነቱ ከሶና ሄዳነን እንጅፋንታኑን ማገነ እንጅፋታከኒ በረገና ጋርጋሬ ከማገና ንዋኖ ከወልተርማ ከማገን ተቾናተነ ኢላነና ወልተና ሄረን ኩሩፍስት ማከለክን ቁበካና ሉኮታና አዶቲካላሎና ተነባካኒ ፋከና ከደማጠንን ቦግዱቻ ጌሳን ቱርተ ተካደጣ ተነና ረጋጋጣ ኩንቦግ ላንጋጣ አደማባከ ካደጣ ተና አዳዋና ዳጌት ባለብተና ኡዱማ ገምባጠንን ተና ያነ ኡዳሻና ኮነ አጠርተከ ቦጋ ቤተክርስቲያነተ ኡዳ ጥኩታዶቻ ሰሪኪ ቤተክርስቲያነተ ኢለ ማሂስታሻ ተነ ቦጋዱቻን ጌሲሶና ሃንሳንን እንጅፋንታኑን ማገነኑን ወልተረን ጋለተ ፈታኑን ሁላችሁንም በጌታ በኢየሱስ ክርስቶስም ሰላም ላችኋለሁ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ምክትል ፕሬዝዳንት ነኝ። ስሞን ሄልሶ ባላለሁ። ዛሬ በኩርፍቱ ማዕከል ተገኝተን የኢትዮጵያ ቃለ ሕይወት ቤተክርስቲያን የሥራ አመራር ቦርድ እጅግ ውጤታማ የሆነ ስብሰባ አድርጓል። ሰፊ ውሳኔዎችንም ወስዷል። ይህንንም በሚመለከት መግለጫዎች አውጥቷል። ይሄ ስፍራ የኢትዮጵያ ቃለ ሕይወት ቤተክርስቲያን ከመንግስት እጅ በህጋዊ መንገድ የተቀበለችው በህጋዊ መንገድም እየሰራች እያለማች የምትገኝበት ስፍራ ስለሆነ እንደዚሁ የኢትዮጵያ ቃለ ሕይወት ቤተክርስቲያን የቀደምት አባቶች ሌሎችም ምእመናን ላባቸውን ያንጠፈጠፉበት ዋጋ የከፈሉበት ብዙ የጸሎትና የእንባ ስፍራ የሆነ ምልክት የሆነ ስፍራ ስለሆነ ከእጃችን መንጠቁ የማይገባ አካሄድ እንደሆነ አስምረንበታል። አስፈላጊውን ልማት ከቢሾፍቱ ከተማ የወደፊት የልማት እቅድ ጋር አስተባብረን ለመስራት ኢትዮጵያ ቃለ ሕይወት ቤተክርስቲያን አቅም አላት፣ ህዝብ አላት። ሌሎችም ወንጌላውያን አማኞች ከኛ ጎን ይሆናሉ። የኢትዮጵያ ህዝብም ከኛ ጎን ያለ አድርገን ነው ያለን እምነትና በዚህ መልክ ተነሳስተን የምንሰራ መሆናችን እንደዚሁ ለመግለጥ እንወዳለን። ተከታታይ የሆኑ አካባቢውንም አገሪቱንም የኢትዮጵያ ቃለ ሕይወት ቤተክርስቲያንንም ጭምር የሚመጥን እቅድ ተሰርቷል። በዛ እቅድ መሰረት የምንተገብር መሆናችን ለመግለጥ እንወዳለን። በዚህ ነገር ቀደም ሲል እንደተባለው በቦርዱ መግለጫ እንደተጠቀሰው ከእኛ ጋር በተለያየ መንገድ ድምጻችሁን ስታሰሙ የነበሮቹ ወገኖቻችን እግዚአብሔር አብዝቶ ይባርካችሁ እንላለን። ለህዝባችን ደግሞ ይህ መነሳሳት መነቃቃትን የሚፈጥር እንጂ ልባችንን የሚያወርድ እንዳይደለ እንድትገነዘቡ በዚህም ከኛ ጋር እንድትሆኑ በጌታ ፍቅር ልናሳስባችሁ እንዳለን። እግዚአብሔር አብዝቶ ይባርካችሁ። ስሜ ተዋበች ጻምሶ እባላለሁ። ከኢትዮጵያ ሀገር አቀፍ ሴቶች አገልግሎት ነው። ስለ ኩርፍቱ ምናገረዋለኝ። ዛሬ ኩርፍቱ ላይ ሆነን የፈረሰውን የታጠረውን እያየን በጣም አዝነናል፣ አልቅሰናል። በጣም የሚያሳዝን ነገር ነው። የህግ በላይነት ይከበር ነው የምንለው። ምክንያቱም ኢትዮጵያ ሰላምን አርግዛለች እየተባለ ለኢትዮጵያ እየጸለይን ያለንበት ሰዓት ላይ ነው ይሄ ነገር የገጠመን። አሁንም ሰላም እንዳይደፈርስ ለህዝብ የምንጸልይ ነን፣ ለትውልዱ የምንጸልይ እናቶች ነን። የኢትዮጵያ እናቶች ይጸልዩ ብሎ የምንጸልይ እናቶች ነን። ስለ ሀገራችን ሰላም አጥብቀን የምንጸልይ እናቶች ዛሬም እንማጸናለን። ኩርፍቱ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ናት። በ1981 ዓመተ ምሕረት የተሰጠን እንደገና በ2003 ዓመተ ምሕረት በዝርዝር ደግሞ የምንሰራቸው ስራዎች በዝርዝር የተሰጠን የእኛ ናት። ኩርፍቱ እንዳይነካብን ስለ ኩርፍቱ እያለቀስን ያለ ነው። ህዝባችን ሁሉ እየጸለየ ነው ያለው። እግዚአብሔር በዚህ መልካምን እንደሚያደርግ እናምናለን። እግዚአብሔር የበላይ ነው። እግዚአብሔር ተዋጊ ነው። እግዚአብሔር መልካምን ያደርጋል። ስለ ኩርፍቱ እንጸልያለን። ኩርፍቱ የእኛ ናት። የህግ በላይነት ይከበርልን። ህግ የሌለበት ሀገር ላይ መኖር በጣም ከባድ ነው። የህግ በላይነት ይከበርልን እንላለን። እግዚአብሔር ይባርካችሁ።